السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى بشيخ الإسلام محمد بن عبد الوهاب رحمه الله تعالى يتزجاجون القواعد الأربعة يتسنون كتاب وإنما رات مرهوش يتبالون زاري كفل هلتن أمنا يبتي هنا المالتنو بكفل أنت እንዳስተዋወሳችሁት ምን ምን አይተናል? ብዙ ነጥቦች አይተናል። ከዛ ውስጥ ሐኒፊያ የተባለውን አይተናል ማለት ነው። ሐኒፊያ የኢብራሂም አለይሂ ሰላም መንገድ ናት። አላህም በብቸኝነት ለሱ ሃይማኖትን በጠቅላላ ያጠራን ስንሆን ልናመልከውና ልንገዛው ነው። ይሄም ደግሞ እኛ የተፈጠርንበት ዓላማ ነው። እኛም እንሁን ጂኖች ማለት ነው። ከዛ በመቀጠል ደግሞ ምን አይተናል? ኢባዳ ተብሎ እንደማይጠራ ምንስ ካልሆነ ድረስ ከተውሂድ ጋር ብቻና ብቻ እስካልሆነ ድረስ ሽርክ ሲደባለቅ ስራው ሁሉ ውድቅ ይሆናል። ልክ ሰላት በምን እንደሚበላሽው ሐደስ ትልቁና ትንሹ ብለን የተነጋገር ነው ሲከስተት ምን እንደሚሆነው ሰላት እንደምትበላሽውና ሰላት እንደማይኖረው ማለት ነው። ለሰላት ውዱ እንደሚያስፈልገው ሁሉ ለሰላት ጧሃራ እንደሚያስፈልገው ሁሉ ለማንኛውም አምልኮ ደግሞ ምን ያስፈልገዋል? ተውሂድ የተባለው ወስተኛና አንገብጋቢ ነገር ያስፈልገዋል ማለት ነው። ስለ ሽርክ አይተን ነበር። እኛ በጣም የሚጠበቅብን አጥብቀን ልንይዝ ልናቀው የሚገባው ይህ ሽርክ የተባለውን ትልቅ ወጥመድ እዛ ውስጥ እንዳንገባ። ምክንያቱም ሽርክ ማለት ምን ማለት እንደሆነ ሼህ ማስረጃ አምጥተው አስቀምጠዋል ካላህ ቃል ላይ ማለት ነው። አላህ ሱብሃነሁ ወተዓላ ሽርክን በፍጹም እንደማይምር ከሽርክ በታች ያሉትን ወንጀሎች ግን ለፈለገው ባሪያው እንደሚምር ማለት ነው። ዛሬ ምን እንቀጥላለን? ከባለፈው አያይዘናት ማለት ነው። وذلك لك እንደዚህም እኮ ነው بمعرفتي اربع قواعد አራቱም መርሆች በመረዳት ነው ምን ማድረግ የምትችለው ከዚህ ሽርክ ከተባለው ወጥመድ ልትወጣ የምትችለው። እነዚህም ደግሞ አራት መርሆች ذكرها አሉ الشيخ رحمه الله من قالوا ذكرها الله تعالى في كتابه الله سبحانه وتعالى بكتابه قران لا የተቀሳቸው ናቸው። እነዚህ አራት መርሆች አሉ። القاعده الاولى የመጀመሪያው መርሆ የመጀመሪያው قاعده انت علم ልታውቅ ነው ማወቅ ግድ ይልሃል። ምክንያቱም ይሄንን ጠንቅቀህ ካላወቅ አንተ ተውሂድ አለኝ ብለህ ገምተህ ግን ተውሂድ ላይ ኖርህ ይችላልና ልብ ሰተን እንስማ ያላህ ባሪያዎች ሆይ انت علم ልታውቅ ነው ان الكفار እነዛ ከሃዲዎች الذين قاتلهم رسول الله صلى الله عليه وسلم ያላህ መልእክተኛ صلى الله عليه وسلم የተጋደሏቸው የሆኑት ከሃዲዎች እኮ ሙቅሩነ ያረጋግጡ ነበር። ምን ነበር የሚያረጋግጡት? بأن الله الله مهونون تعالى لك قالوا هو الخالق المدبر فطارينا አስተናባሪ መሆኑን ያውቁ ነበር እኮ ያረጋግጡ ነበር። وأن ذلك ይህ ተግባራቸው ደግሞ አላህ ፈጣሪና አስተናባሪ መሆኑን ማወቃቸው ለም ይድኺሉሁም ፊል ኢስላም ወደ እስልምና ውስጥ አላስገባቸውም ነበር። ስለዚህ በጣም የሚያስደነግጥ ነገር ነው ማለት አንድ ሰው ጌታዬ አላህ ነው ፈጣሪዬ እሱ ነው አስተናባሪው እኮ እሱ ነው ከሰማይ ዝናብ የሚያዘንበው እሱ ነው ሕያው የሚያረገኝ እሱ ነው የሚገለኝ እሱ ነው ብሎ ይሄን ሁሉ ካመነ በኋላ ግን ምን ካላመነ አምልኮን በጠቅላላ ግን ልፈጽምለት የሚገባው ማንንም ሳላጋራበት ለብቸኛው አላህ ነው የሚለውን ካልፈጸመ ሙስሊም አይባልም። ምክንያቱም የመካ አጋሪያን እነዛ ከሃዲዎች ሙሽሪኮቹ አረቦቹ ምንን ያረጋግጡ ነበር? አላህ ፈጣሪያቸው አላህ አስተናባሪ መሆኑን ያምኑ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ይህ ሁሉ ከመሆኑ ጋር ግን ተጋደሏቸው። ለምን? ወደ እስልምና አልገቡምና። ያላህን ጌትነትና ፈጣሪነት ብቻ ማወቅ ምን አያስተኝም? ሙስሊም አያሰኝም። ምንስ ካላደረገ ድረስ ሰውየው ማለት ነው። ይህንን አያይዞ አምልኮንም ደግሞ በጠቅላላ ልክ አላህ ነው የፈጠረኝ ካለ እኔ ደግሞ የተፈጠርኩት ባለፈው ምን አይተናል? ወማ ኸለቅቱል ጂንነ ወል ኢንሰ ኢላ ሊያዕቡዱን ሰውንም ጂንንም የፈጠርኳቸው እኔን በብቸኝነት እንዲገዙ ነው ብሏል። ፈጥሮናል ምን ለማድረግ? እሱን በብቸኝነት ለማምለክ። እሱን በብቸኝነት ካላመለክን ግን ማለት ነው ሰማይን የፈጠረው እሱ ነው እኔን የፈጠረኝ እሱ ነው ዓለምን የሚያስተናብረው እሱ ነው ብለን መለፍለፋችን አምነንበታልን ብንል ዋጋ የለውም ሙስሊምም አንሆንም ማለት ነው።
ودسلمنا أعس قبامه وأن ذلك لم يدخلهم في الإسلام ودسلمنا على سقباتهم مكنياتهم تملكتو النزا مشركو تشكو مالتنو عندهم كان زرون ما يبقى للم لاتنو أزانو بلو كواياكو سمعيني فترو لاتنو أزاناتشو بلو كواياكو لكن من نبري النسو ما قارات أن لاتنو أزان النزا قاريان مالتنو ودالا هندي أقربوا أتشو بلو نجي أملكوا أتشو نصيفت أمو لاتشو ينبرو يتفترن اللتنقدي إلا ليعبدون أنهم ببتشين النت ليعملكو ينجال فتركوا أتشو ميتبال نبتن قد دي لالله ما درقتتو شريكا ناس كمتو اللت مانن لات أزا يمساس تلوتن مالتنو فطوران أبزان يون جزي يرداد دالو إرداتا يفلق عالو كقل سبزلو أغيرو تشنقوان يرداد دالو عرد ኢትዮጵያ ገሌ የምትባለው አገር ተረዳድተው ይሄን ሰሩ ሁለት ሀገር አልበቃሲል ደሞ 3 4 ሀገሮች የምስራቁ ቀጠና የመካከለኛው አፍሪካ ቀጠና ከዛም ሲዘል ደሞ አረቦች ለብቻ ይሄ ሁሉ ምን ስለሆነ ነው ሰዎች እርዳታ ይፈልጋሉ ፈጣሪያችንስ ረዳት የለው ማሊከል ሙልክ ነው የንጉሶች ሁሉ ንጉስ ሁሉ በጁ የሆነ የሁሉ ፈጣሪ የሁሉ አስተናባሪ ስለዚህ አምልኮ በጠቅላላ የሚገባው ለማን ነው? ለረበል ዓለሚን ከሱ ውጭ ያሉት በጠቅላላ ጌታቸው ቆሱ ነው። የሁሉ ጌታ ሁሉ በጁ ያለ ይጠየቃል። ምንም ነገር በጁ የሌለ ደግሞ አይጠየቅም። ስለዚህ አንተ ያላህ ባሪያ ሆይ አላህ ሰማይን የፈጠረው አላህ ምድርን የፈጠረው አላህ እኔን የፈጠረው ሁሉ አስተናባሪ እሱ ነው ማለት ብቻ ሙስሊም አያሰኝህም። ሙስሊም ለመባል ረሱል ሰለላሁ ዐለይሂ ወሰለም እነዛን ሰዎች የታገሏቸው በምን ምክንያት ነው የተጋደሏቸው? በምን ምክንያት ነው? አላህ ፈጣሪ መሆኑን አስተናባሪ መሆኑን ካወቁ በኋላ አምልኮ የተባለውን በጠቅላላ እኛ የተፈጠርንለትን ዓላማ ግን ለፍጡራን ሰጡ ለብቻኛው ፈጣሪ መስጠተው ማለት ነው። ሼክ መሐመድ ኢብኑ አብዱል ወሃብ رحمه الله تعالى منالو ودليلو قالوا ለዚህ ማስረጃ አለኝ አሉ። ያለ ማስረጃ አልናገርም ይያሉ ነው። ቀውሉ تعالى ለክ ያለው ከፍ ያለው የጌታችን ያላሁ ስብሐነሁ ወተዓላ قال ነው አሉ። ቁል በላቸው ያ ነብዩና ሰለላሁ ዐለይሂ ወሰለም من يرزقكم ማን ነው ሲሳይን የሚሰጣችሁ? من السماء ከሰማይ ዝናብን በማውረድ ሲሳይን የሚሰጣችሁ ማን ነው? والارض ከምድር ደግሞ ቡቃያዎችን ለናንተ የሚያወጣላችሁ ማን ነው በላቸው? አመን يملك السمع والابصار መስሚያንና መመልከቻን ደግሞ የሚቆጣጠር ማን ነው በላቸው? ومن يخرج الحي من الميت ህያውን ደግሞ ከሙታን የሚያወጣ ማን ነው በላቸው? ويخرج الميت من الحي ሙታንን ደግሞ ከህያው የሚያወጣ ማን ነው በላቸው? ومن يدبر الامر ነገሩን ሁሉ የሚያስተናብረው ደግሞ ማን ነው በላቸው? እነዚህ ሁሉ ጥያቄዎች ጠይቃቸው እስቲ የነሱ መልስ ምን ይሆናል አለ። ወነተኛው ጌታችን ሲናገር ፈሰየቁሉነ አላህ ይሉሃል አላህ ነው ይሉሃል። ስለዚህ መስሚያና መመልከቻችንን ሚቆጣጠር ከሰማይ ዝናብ የሚያወርድልን ሲሳያችንን ሚሰጠን ከምድር ደግሞ ቡቃያን የሚያወጣልን ከሰማይና ከምድር ሲሳይን ሚሰጣችሁ መስሚያና መመልከቻዎቻችንን ሚቆጣጠር ህያውን ከሙታን ሙታንን ከህያው የሚያወጣ አረ ነገር ዓለሙን ሁሉ የሚያስተናብር ማን ነው ሲባሉ ማን አሉ? አላህ ነው አሉ። ጥሩ አላህ ነው ካላችሁ አሁን ጥያቄ ሊጠየቁ ነው። ፈቁል በላቸው አፈላ ተተቁን ታዲያ ለምን ታጋራላችሁ በአላህ ላይ አትፈሩ ምን ተባሉ ማለት ነው። ምክንያቱም እውነት አላህ ነው የፈራሰው አላህ ምን ስላለ ሌላ ቦታ ላይ ማለት ነው። ያ አዩሃ الناسو اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون الذي جعل لكم الارض فراشا والسماء بناء وانزل من السماء ماء فاخرج لكم من الثمرات رزقا لكم فلا تجعلوا لله اندادا وانتم تعلمون الا ان انت سوچ ہوئی اعبدوا ربكم جيتاچون املكو تعالى هو املكو ميگباو لمان نو لجيتاچن من لا درگه الذي جعل لكم الارض فراشا مدر لنانت من يدرگلاچو فراش ያደረገላችሁ والسماء بناء ሰማይን ደሞ ምን ያደረገላችሁ ጣራ ያደረገላችሁ وجعل من السماء ماء ከሰማያት ደሞ ከደመና ዝናብን ያወረደላችሁ فاخرج لكم من الثمرات رزقا لكم
ከዛ ከዝናብ ደሞ በወረደው ከምድር ላይ ቡቃያን ያበቀለላችሁ ምትመገቡት ምትበሉት ምትጠጡት ማለት فلا تجعلوا له አታድርጉ አለ لله الا الله አንዳደን ቢጤና አታድርጉለት ሸሪካና አታድርጉለት አለ ይሄን ሁሉ ከፊት ያለውን ያደረገ እናንተን የፈጠረ ከእናንተ በፊት ያሉትን የፈጠረ ከሰማይ ዝናብ ያወረደ ሰማይን ጣራ ምድርን ፍራሽ ያደረገ በሱ ላይ ቢጤ ባላንጣ አታድርጉለት وانتم تعلمون ان انت اونتون እያወቃችሁ ከሱጭ ፈጣሪ እንደሌለ ከሱጭ አስተናባሪ እንደሌለ አምልኮ በጠቅላላ የሚገባው ለማን ነው ያለ ብቻኛው ሁሉም ማድረግ ለሚችል ነው ስለዚህ ምን ተረዳን ከዚህ ያላህ ባሪያዎች ሆይ እንጠንቀቅ ይሄ ሽርክ የተባለ ጉዳይ ተመልከቱ እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም የተጋደሏቸው ያላህን ፈጣሪነት ያላህን አስተናባሪነት ሲያምኑ የነበሩትን ሰዎች ነው ላኪን በምን ያምኑም ነበር አምልኮን በጠቅላላ ለአንድ አላህ ብቻና ብቻ አጥርቶ በመስጠት አያምኑም ነበር ማለት ነው አምልኮ ላይ ሲደርስ ለአላህ ሸሪካን ያደርጉለታል አላህንም እየተገዙ ካላህ ውጭ ያሉትን ማብረው ይህም በመስራታቸው ምንን በሱ ላይ በማጋራታቸው የተፈጠሩበትን ዓላማ በመቀልበሳቸውና አላህን ብቻ ማምለክ ሲገባቸው ከሱ ውጭ ያሉትን ስላመለኩ ወደ እስልምና አልገቡም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተጋደሏቸው ማለት ነው ስለዚህ ያላህን ፈጣሪነት ብቻ ያላህን አስተናባሪነት ብቻ ማወቅ ሙስሊም ያሰኝምና ሙስሊም የሚያሰኘውን ተውሂድ ጠንቅቀን እናውቅ ዘንድ ማለት ነው ሁለተኛ ነጥብ ብለን በአላህ Subhanahu Wa Ta'ala ፍቃድ በሚቀጥለው ትምርት እናነሳለን ማለት ነው አላህ Subhanahu Wa Ta'ala ዕውቀትን ይስጠን የኢኽላስ ባለቤቶች ያደርገን እሱም በብቸኝነት ከመያመልኩት አላህ ያደርገን በሱ ላይ ከመጋራትም እሱ ይጠብቀን የነብዩ ሰለላሁ ዐለይሂ ወሰለም ሱና አጥብቀው ከመይዙ ቢድዓ ከተባለ ጠቅላላ ከመይርቁት አላህ ያደርገን አላህ መጨረሻችንን ያሳመረልን አላህ ዕውቀት ይስጠን ወሰለላሁ ዐላ ነብይና ሙሐመድ ወዐላ አሊሂ ወሶሕቢሂ አጅማኢን ሱብሃነከ اللهم ربنا وبحمدك اشهد ان لا اله الا انت استغفرك واتوب اليك